ጆር ቆሌውን የገፈፈ ጥብቅ ትእዛዝ ተወሰነበት። የኦሮሞ መብት ተሟጋቹ ጆር መሐመድ በጁን 30 ታዋቂው ድምጻዊ ሀጫሉ ሁንዴሳ መገደሉን ተከትሎ በግድያው እጁ ሳይኖርበት አይቀርም በሚል ሳቤ በህግ ጥላ ስር ከዋለ በኋላ በርካታ ወንጀል ክሶች ቀርበውበታል። የቀረበበትም የክስ ወንጀል የሀገሪቱ ከባድ ወንጀል የሚባለው የሽብርና የሰው ህይወትን የመቅጠፍ ወንጀል እንደሆነ ባለፉት ጊዜያት ከተዘረዘሩት የጆር ወንጀሎች ውስጥ ሰምተናል። ምንም እንኳን ጆር እኔ የሽብር ስራ አልሰራሁም፣ ሰላማዊ ሰው ነኝ፣ በእኔ ምክንያት የጠፋ ህይወት ፈጽሞ የለም የሚል ማስተባበያ ቢሰጥም ቅሉ አቃቢ ህግ ግን ድሮም ወንጀለኛ ወንጀል ሰርቻለሁ ብሎ አያምንም በሚል ብሂል ወደ ቃሊቲ ማረሚያ ቤት ገብቶ የቃሊቲ የከርቸሌ ኑሮ እያጣጣማት እንዲኖር አስገድዶታል። ጆር ቃሊቲ ማረሚያ መግባቱ ደግሞ ጨጓራው እንዲላጥ ያደረገው ክስተት ይመስላል። ይህን ያልኳችሁ ጆር ወደ ቃሊቲ ከገባ በኋላ የተለያዩ ስበባ ስበቦችን በመደርደር ፍርድ ቤት አልቀርብም የሚል ጥሩ ልህኛ ሆኖ ስለተገኘ ነው። ጆር ቃሊቲ ማረሚያ ቤት ከገባ በኋላም ከልብ ወለድ የረዘመያ ቤቱታ ደብዳቤ በጥሩ የእጅ ጽሑፍ እየጻፈ ለፍርድ ቤቱ እየላከ ነበር። ፍርድ ቤቱም እስካሁን እየታገሰው ነበር ማለት ይቻላል። ያን ያህል ቅሬታ አላነሳበትም ነበር። ይሁን እንጂ አንድ ቀን ጡዞ ይሁን መርቅኖ ባልታወቀ መንገድ ለፍርድ ቤቱ ያጻፋት ደብዳቤ ፍርድ ቤቱን በንዴት አንጨርጭራ ጆርንም ማኑ አስነክተዋለች። ፍርድ ቤቱን በንዴት እንዲጦዝ ያደረገው ደግሞ ጆር ባለሁበት ቃሊቲ ማረሚያ ቤት አካባቢ ችሎት ወይም ጊዜያዊ ፍርድ ቤት ይሰየምልኝ የሚል ጥያቄ ማቅረቡን ተከትሎ ነው። ፍርድ ቤቱ የጆርን በማረሚያ ቤት አካባቢ ችሎት ይቋቋምልኝ የሚለውን ጥያቄ ወይም አቤቱታ ሲሰማ ጆር ገና አሁን ወጥረገጥክ ያለው ይመስላል። አንዳንድ የህግ ባለሙያዎች የጆርን ችሎት ይቋቋምልኝ አቤቱታን ሲሰሙ እንዲህ ብለውም ነበር። ልክ ነው፣ ጆር ፍርድ ቤቱ ሽታን አብዝቶ ነበር። ፍርድ ቤቱ በዚህ ቢቀጥል ኖሮ ጆር ደስ ካለው ባለኮከብ ሆቴል፣ ሰፊ መዋኛ ገንዳ ያለው የሐረር ጫት ማሳ ያለው ሪዞርት ቃሊቲ ማረሚያ ቤት ውስጥ ይሰራልኝ የሚል ጥያቄ ማቅረቡ አይቀርም ነበር በማለት ሲቀልዱ ነበር። አሁን ግን ታሪክ የተቀየረ ይመስላል። ሰሞኑን ጆር ያልጠበቀውና ቆሌውን የሚገፍ ጥብቅ ትእዛዝ ከፍርድ ቤት ተሰጥቶታል። ፍርድ ቤቱ በተከሳሾቹ በነ ጆር ላይ ማለቴ ነው ትእዛዝ ሲሰጥ በትእዛዙ መሰረት የማይቀርቡ ከሆነ የኃይል እርምጃ ተወስዶ እንዲቀርቡ እስከ ማለት ደርሷል። የነ ጆር ጠበቆች ግን አገሪቱን ከዱላ ትግል ወደ ዴሞክራሲ ትግል ለመቀየር በሰራ ሰው ላይ እንዴት እንደዚህ አይነት ትእዛዝ ይተላለፋል ሲሉ አቤቱታቸውን አቅርበዋል፣ ምንም እንኳን ተቀባይነት ባያገኙም። ጆር በ2013 ሰኔ ወር ላይ ለሚካሄደው ምርጫ የመሳተፍ ሀሳብ አለው ተብሏል። ይህን ያልኳችሁ የጆር ስምንቱ ጠበቆች በፍርድ ቤት ቀርበው እነ ጆር ለሰኔው የምርጫ ጊዜ እንዲደርሱ ቶሎ ውሳኔ ይሰጥልን፣ ቀጠሮ መብዛት የለበትም የሚል ጥያቄ አቅርቧል የሚል መረጃ ከሪፖርተር ጋዜጣ ስለሰማው ነው። የጆር ጠበቆችም በፍርድ ቤት ቃል በቃል እንዲህ ብለው ነበር። የቀረበባቸው ክስ ፖለቲካና የድራማ ክስ ነው። የቀጠሮ ቀን መራዘም የለበትም፣ ምክንያቱም በግንቦትና ሰኔ ወር ለሚደረገው ምርጫ የሚያደርጉትን የዝግጅት ጊዜ ያጣብባል። የጆር ጠበቆችን ንግግር ሰማችሁልኝ? ፍርድ ቤቱ ምን ብሏቸው ይሆን? በጆር ጉዳይ በፍርድ ቤት የተነሳው አምባጓሮስ ምን ይመስላል? የጆርን ቆሌ የገፈፈው የፍርድ ቤት ውሳኔስ ምንድን ነው የሚለውን ከሪፖርተር ጋዜጣ ቀጥለን እንመልከት። ውድ የፈታ ዴሊ ቤተሰቦች፣ ይህን መረጃ እጅግ በከፊል በሚባል ደረጃ በመንግስታዊ ሚዲያዎች ቀደም ብላችሁ ልትሰሙ ትችላላችሁ። ይህ የሪፖርተር ጋዜጣ መረጃ ግን የመንግስታዊ ሚዲያዎችን ቅንጭብ መረጃ የሚያብራራ እውነታውን የሚያስረዳ ስለሆነ እንደሚከተለው ሪፖርተር በዝርዝር ከሀስ ከፕ ያስቀመጠውን መረጃ እናቀርብላችኋለን። መልካም ቆይታ። እነ አቶ ጆር መሐመድ በቀጣይ ቀጠሮ አንቀርብም የሚሉ ከሆነ ተገደው እንዲቀርቡ ትእዛዝ ተሰጠ። ፍርድ ቤት በአቅራቢያችን ይሰየምልን ጥያቄ ውድቅ ተደረገ። ሪፖርተር ጋዜጣ። ከታሰሩት ማረሚያ ቤት እስከ ፍርድ ቤት የሚጓዙበት ርቀት በትራፊክ የተጨናነቀ በመሆኑ ለማንኛውም ጥቃት ተጋላጭ እንደሚያደርጋቸው በመግለጽ ፍርድ ቤት ለመገኘት አንችልም በማለት በተደጋጋሚ ፍርድ ቤት ሳይቀርቡ የቀሩት እነ አቶ ጆር መሐመድ በቀጣይ ቀጠሮ በተመሳሳይ ምክንያት አንቀርብም የሚሉ ከሆነ ተገደው እንዲቀርቡ ፍርድ ቤት ትእዛዝ ሰጠ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና የሽብርተኝነት አንደኛ ወንጀል ችሎት ትእዛዙን የሰጠው ታህሳስ 8 ቀን 2013 ዓ.ም ሲሆን በፍርድ ቤቱ ትእዛዝ መሰረት የማይቀርቡ ከሆነ ተገደው እንዲቀርቡ የተባሉት አቶ ጆር መሐመድ
አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ሸምሰዲን ጣሃ ናቸው። ፍርድ ቤቱ ተከሳሾቹ በተሰጠው የቀጠሮ ቀን ለመቅረብ ፈቃደኛ የማይሆኑ ከሆነ ተገደው እንዲቀርቡ ትእዛዝ የሰጠው በአቶ ጆዋርና በአቶ በቀለ ፊርማ ህዳር 17 ቀን 2013 ዓ.ም ለፍርድ ቤቱ የቀረበው አቤቱታ ውድቅ በመደረጉ ነው። ተከሳሾቹ በተሰጠው ቀን በማረሚያ ቤቱ በኩል በጻፉት የአቤቱታ ደብዳቤ እንደገለጹት በሀገሪቱ ፖለቲካ ውስጥ ካላቸው ሚናና ሲነዛባቸው ከነበረው የሚዲያ ፕሮፓጋንዳ አንጻር ለማንኛውም ጥቃት ተጋላጭ ይሆናሉ። ከሚገኙበት እስር ቤት እስከ ልደታ ፍርድ ቤት ድረስ ያለው ርቀትና የተጨናነቀ መንገድ ተጋላጭነታቸውን የበለጠ ከፍ ያደርገዋል። በመሆኑም አሁን ካለው የፖለቲካ ትኩሳት ጋር ተደማምሮ ሀገሪቱን ወደ ቀውስ ሊወስዳት ስለሚችል በቀጣይ ለሚኖራቸው ቀጠሮች ታስረው በሚገኙበት አካባቢ ጊዜያዊ ችሎት እንዲቋቋምላቸው ጠይቀው እንደነበር ይታወሳል። ፍርድ ቤቱ ተከሳሾቹ ያቀረቡትን ጥያቄ ለፍርድ ቤቱ በማስተላለፍ ውሳኔውን እንዲያሳውቅ በሰጠው ትእዛዝ መሰረት ምላሽ ተሰጥቷል። ፍርድ ቤቱ ምላሹን በችሎት በንባብ እንዳሰማው ፍርድ ቤቱ ችሎቶችን የሚያቋቁመው ህገ መንግስቱን መሰረት አድርጎ በወጣው የፌደራል ከፍተኛ ፍርድ ቤት ማደራጃ አዋጅ ቁጥር 322 ህዝባር 95 ድንጋጌ መሰረት በእቅድና በጥናት መሆኑን ገልጾ ፍርድ ቤቱ ካመነበትና ትእዛዝ ከሰጠ ግን ማቋቋም ይችላል። ፍርድ ቤቱ የአስተዳደሩን ምላሽ መሰረት አድርጎ በሰጠው ብይን ተከሳሾቹ ያቀረቡት ምክንያት በቂ ምክንያት አለመሆኑን በመጠቆም ጥያቄያቸው ውድቅ መደረጉን በመግለጽ ክሳቸውን በልደታ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ሽብርተኝነት ወንጀል ችሎት እየቀረቡ እንዲከታተሉ ትእዛዝ ሰጥቷል። ፍርድ ቤቱ በተከሳሾቹ ላይ ትእዛዝ ሲሰጥ በትእዛዙ መሰረት የማይቀርቡ ከሆነ የኃይል እርምጃ ተወስዶ እንዲቀርቡ በማለቱ የተከሳሾቹ ጠበቆች በቃላት አጠቃቀሙ ላይ ቅሬታቸውን አቅርበዋል። 100% እንደሚቀርቡ እርግጠኛ መሆናቸውን ገልጸው አንቀርብም ቢሉ የኃይል እርምጃ ተወስዶ የሚለው ግን ተገደው እንዲቀርቡ ተብሎ እንዲሻሻል ፍርድ ቤቱን ጠይቀዋል። ከሳሽ አቃቤ ሕግ ጠበቆቹ ያቀረቡትን አቤቱታ ወይም ቅሬታ በመቃወም ለፍርድ ቤቱ በሰጠው አስተያየት ቅሬታውን ያቀረቡት ተከሳሾቹ ቢሆኑ ያላቸውን የሕግ ግንዛቤ ከግምት ውስጥ በማስገባት ትክክል ሊሆን ይችል እንደነበር ጠቁሞ በህግ ባለሙያዎች ወይም ጠበቆች መቅረቡ ግን ሆን ተብሎ ታዳሚ የተለየና ያልሆነ አመለካከት ይዞ እንዲወጣ ለማድረግ አስቦ እንጂ ተመጣጣኝ እርምጃ ወስዶ ያቅርብ የሚለው የህግ ቋንቋ መሆኑንና ምን ማለት እንደሆነም ጠፍቷቸው እንዳልሆነ ገልጿል። ትክክል እንዳልሆነም አክሏል። ፍርድ ቤቱም የተጠቀመው ቃላት በህግ ቋንቋ የተለመደና ችግር የሌለው መሆኑን በመግለጽ በኃይል የሚለው አስገድዶ በሚል እንዲለወጥ የሚል ትእዛዝ ሰጥቷል። በመጨረሻም ፍርድ ቤቱ አቶ ጆዋር፣ አቶ በቀለ፣ አቶ ሐምዛና አቶ ሸምሰዲን በቀጣይ ቀጠሮ እንዲቀርቡ በቀረበባቸው ክስ ላይ ለቀረቡት የመጀመሪያ ክስ መቃወሚያ አቃቤ ሕግ የሰጠው ምላሽ በማረሚያ ቤት ደርሷቸው ምላሻቸውን በቀጣይ ቀጠሮ እንዲሰጡ ትእዛዝ ሰጥቶ ብይን ለመስጠት ለጥር 25 ቀን 2013 ዓ.ም ቀጠሮ ሲሰጥ በጠበቆቹና ችሎት በተገኙት ተከሳሾች ቅሬታና ተቃውሞ ተነስቷል። ተከሳሽ አቶ ደጀኔ ጣፋ ባቀረቡት የቅሬታ ቤቱታ ለፍርድ ቤቱ እንዳስረዱት የተሰጣቸው ቀጠሮ 1 ወር ከ18 ቀናት ነው ካሉ በኋላ ለፍርድ ቤቱ አይከብድም የሚል ጥያቄን አንስተዋል። አክለውም የተከሰሱት አብዛኞቹ የአንድ ፖለቲካ ፓርቲ አባል መሆናቸውን ጠቁመው መንግስት ዴሞክራሲ ለማምጣት እየሰራ መሆኑን በሚገልጽበት ወቅት ረጅም ቀጠሮ መስጠቱ ተገቢ እንዳልሆነና የቀጠሮ ጊዜ ሊያጥር እንደሚገባ ተናግረዋል። አገሪቱን ከዱላ ትግል ወደ ዴሞክራሲ ትግል ለመቀየር ሰላማዊ ትግል በማካሄዳቸው መታሰራቸውን ጠቁመው ቀደም ባለው አመራር ማለትም ኢህአዴግ በታሰሩበት ጊዜ እንኳን ይህንን ያህል ረጅም ቀጠሮ ተሰጥቶባቸው እንደማያውቅ በመግለጽ የዛሬው የችሎት መንፈስ ጥሩ ስላልሆነ የምንለምነው የቀጠሮ ጊዜውን እንዲያሳጥርልን ነው ብለዋል። በችሎት ያልተገኙትንና የተገኙትን ተከሳሾች ማለትም 22 ተከሳሾች በመወከል ጥብቅና የቆሙት ጠበቆች 8 ሲሆኑ ባቀረቡት አቤቱታ ለፍርድ ቤቱ እንዳስረዱት ጉዳዩ ስሜትን የሚያነሳሳ ወይም ሴንሲቲቭና የዓለም አቀፍ ትኩረትን የሳበ ነው። ደንበኞቻችን ለለውጡ የአንበሳውን ድርሻ የተወጡ ናቸው። የቀረበባቸው ክስ ፖለቲካና ድራማ ክስ ነው። የቀጠሮ ቀን መራዘም የለበትም፣ ምክንያቱም በግንቦትና ሰኔ ወር ለሚደረገው ምርጫ የሚያደርጉትን የዝግጅት ጊዜ አጣብባል። በመሆኑም ትእዛዝ የተሰጠበት ጊዜ ስለረዘመ ሊያጥር እንደሚገባ በመግለጽ በተሰጠው ቀጠሮ ቀን ላይ ቅሬታቸውን አቅርበዋል።
አቃቤ ህግ ተከሳሾቹና ጠበቆቹ ባነሱት ቅሬታና ተቃውሞ ላይ ባቀረበው ምላሽ ለፍርድ ቤቱ እንዳስረዱት ጠበቆቹም ሆነ ተከሳሾቹ ያቀረቡ ያሉት የፖለቲካ ክርክር በመሆኑ አቃቤ ህግ የሚሰጠው ምላሽ እንደሌላ አስረድቷል። ለማፈን ከመርጫው ጪ ለማድረግና ሌሎችም የሚለው መከራከሪያ ሐሳብ ከተከሳሾች ቢነሳ ከብሶት አንጻር ሊሆን እንደሚችል መረዳብ ይቻልም በተለይ በህግ ባለሙያዎች ወይም ጠበቆች መቅረቡ ተገቢና የማይጠበቅ ከመሆኑ አንጻር ከክሱ ጋር የማይገናኝ በመሆኑ ምላሽ ሊሰጥበት እንደማይችል አስረድቷል። የፖለቲካ መልስ መስጠት የሚችል አካል ካለ ቀርቦ መስጠት እንደሚችልም አክሏል። ፍርድ ቤቱ በመጨረሻም ጠበቆቹና ተከሳሾቹ ባቀረቡት ቅሬታና ቤቱታ ላይ እንዳስረዳው ችሎቱ ስሜቱ ጥሩ አይደለም መባሉ ትክክል አይደለም። ችሎቱ የተለየ ምክንያት የለውም። ምርጫን በሚመለከትም ለምርጫ ተብሎ የሚረዝም ወይም የሚያጥር ቀጠሮ አይኖርም ካለ በኋላ ቀደም ብሎ በሰጠው ትእዛዝ ለጥር 25 የሰጠውን ቀጠሮ በመቀየርና በማሳጠር ለጥር 4 ቀን 2013 ዓ.ም ብይን ለመስጠት ቀጠሮ ሰጥቷል። የተከሳሾች ጠበቆች አቶ መስተዋርድ ተማም፣ አቶ ሸምሰዲን ጣሃና 50 አለቃ ያለመርቅ አሰፋ ቤተሰቦች በውጭ አገር ስለሚኖሩ ለሌሎች ተከሳሾች እንደተፈቀደው ቤተሰቦቻቸውን በስልክ እንዲያገኙአቸው ትእዛዝ እንዲሰጥላቸው ለፍርድ ቤቱ አመልክተዋል። ሌሎችም ተከሳሾች ቤተሰቦቻቸው በአገር ውስጥ ቢሆኑም ሊያገኙአቸው እንዳልቻሉ ገልጸው እነሱም በስልክ እንዲያገኙአቸው አመልክተው ለሌሎች ተከሳሾች እንደሚደረገው ማረሚያ ቤቱ በስልክ እንዲያገኙ እንዲያደርግና አገር ውስጥ ሆነው ቤተሰቦቻቸውን ማግኘት ላልቻሉ ተከሳሾች እንዲያገኙአቸው እንዲደረግ ትእዛዝ ሰጥቷል። ውድ ተከታታዮቻችን በዚች መሰናዶ የመረጥንላችሁ የትንታኔ መረጃ ይሄው ነበር። ከሌሎች ርዕሰ ጉዳዮች ጋር ደግመን እስክናገኛችሁ ቸር ይግጠመን።